እና ህይወት የተዋወቀ ነው አብረን ሴንትራል ዩኒቨርሲቲ አብረን የተማርነው የተዋወቀ ነው 2001 ላይ ነው 2001 ጀምሮ አብረን የተማርነው ከዛም በኋላም ያው እኔ ክፍለ ሀገር ልጅ ድሬዳዋ ላይ ስለሆንኩኝ እንኬዝ እዚህ ተከራይቼ ነበርም ኖሮ አብረን ተከራይተን አንድ ቤት ለሁለት አመት ኖረናል እና በጣም ነው የምንግባባው በጣም ነው የምንተዋወቀው እርስ በራሳችን በጣም እንተዋወቃለን ማለት ነው አብረን ስንግባባ እንግዲህ አንድ ትምህርት ቤት ነው እየተማርን የነበረው እዛ ጊዜ እና አንድ ምን ኖርበትም ቦታ ራቅ ያለ ስለነበረ በቃ እኔ ሙጣ ወረዱ እሷ ሙጣ ወረዱ ታያያትና እሷን ቤተሰብ ጋር ስለነበረች ለምን ተከራይተና ኖረው ሶስት ነበርን አብረን ተከራይተን ኖረን እየኖርን እየኖርን እንግዲህ ያውንም እዚህ ድረስ አደረ እና ያው እኔ የሆነ ቅጥል ስም አለኝ እነሱ የሚሉኝ ለኔ እንደናት ነበርኩኝ ለነሱ ማለት ነው እና አማይ ነበር የሚሉኝ አማይ ዛሬ እንዲህ ምን ይሉናል ምናም ነበር የሚሉንና ብዙ ነገር ውስጥ ለውስጥ እንግባባለን ብዙ ነገር ውስጤን ታቃለች ውስጧን አቃለሁ ስንራብ አብረን ነው የምንራበው ስንቸገርም አብረን ነው የምንቸገር ሲኖረንም በጣም ነው የምንበሸበሸው እና ደስ የሚል ህይወት ነበረ እኔ ማለት ወደ ኋላ ስመለስ ደስ ይለኝ ነበር ያ ላይፍ ለኔ በጣም ደስተኛ ላይፍ ነበረ አምሽተን ምንም አንዳንድ ጊዜ ቅዳሜና እሁድ ለረፍት እያልን እንወጣለን ሻይ ቡና አደንል እሷ በብዛት ቤት ነው የምትሆነውና ከዛችኛዋ ጓደኛችን ጋር ስንገባ በጣም ነው የምትቆጣን እንደዚህ አምሽታችሁ ለምን ትመጣላችሁ ምናምን በቃ ማው ዛሬ አትለቀንም እያልን ነው የምንገባው በመቆጣት በአይኗ ነው የምትቆጣን ገና ከበር ስገባ ስንከፍት ከፍትልን በጣም የሚያስቀኝና አሁን ራሱ ትዝ የሚለኝ እለጥፋለሁ በጣም ይመረኝና እለጥፋለሁ ንግግር እንትና ቆምና ከሁለት ሰዓት በኋላ የመጣ በር አልከፍትም ብዬ እለጥፋለሁ እና አንዳንዴ ሁለት ይወጣሉ እንደዚህ ያው የላይፍ ጫወታ የማንት ለማለት ሲሄዱ እኔ እንደዚህ አይነት ነገር አልሄድም እና እለጥፍና ያዩትና አረ ዛሬ ማይ ደግሞ ዛሬ እለጥፋለች በንግግር ሁሉ አቆማለች ይላል ሁለቱም ማለት ነው እና በቃ ይወጣሉ እሷ ዶሮ አለቻት እና ዶሮዋ ሁሌ እንቁላል ተጥላላታለች እና በሳምንት ሄድና ሂጅና ዶሮ እንቁላል አምጪላትና አምስት ስድስት ይዛልን ትመጣለች ያኔ እሱ የመጣ ጊዜ በቃ ቤት ውስጥ ዶሮ እንቁላል ለመብላት እንት ነው በቃ ዶሮአችን ወ ይያልን ሩጫ ነው በቃ ይነበረው አንተና ደስ የሚል ነበር ጊዜያችን ማለት ነው ምግብ እሷ ናት የምታበስለው እንጀራ እየገዛ ነበር ሁለታችንም ምግብ እሷ ናት ጎበዝ ናት ስትሰራ ምግብ ላይ አንድም ነበረች ጓደኛችን ሰላም ትባላለች እሷም እንደኔ አይዋጣላት ምግብ ላይ ጎበዝ ረዲት ናት በድንች ስራ በተለይ ትታወቃለች እኔ አንዳንዴ እኔ ፍርፍር ምናምን ቁርስ ላይ እንጂ አልሰራም እሷ ናት በቃ ሁሉ ነገር ቤት ማጽዳትም ምንም እሷ ናት ጎበዝ ናት ውሃ የሚል ምግብሽ ልታበይ ነው ትለኛለች መቼ መሰለሽ እኔ ትምህርት ጨርሰን በቃ 3 አመት ጨርሰን የሆነ የፎቶ ፕሮግራም ነበረን እሱን ጨርሰን ነው የሆነ ፕሮግራም እንውጣ ምናምን ተብሎ ተማሪዎች ነን እዛ ወጣን በቃ ግን አናመሽም ምናምን ብለን ይወጣን ፕሮግራም አለ የሆነ ማረግ ያለብንን ተዝናንተን እንመለሳለን ተባብለን ወጣን እሷ እኮ ከ12 ሰዓት ጀምሮ እኮ ነው እንመለስ ያለችው 11 ሰዓት ሄደን 11 ሰዓት ሄደን 12 ሰዓት ልመለስ ካልተመለስን ዲረሪ ተረ ፎቶ እንኳን ያስፈልገናል ለመጽሔቱ በፍጹም እኔ ካዲድኩ በቃ ሞች ይገኛሉ በጥብጣን ፎቶም ሳንነሳ መጽሔቱም የለም ያው ቀረ ይባላል እኔ በጣም ተናድጄ ነው ተመለስኩት የዛኔ አታስታውሰኝ በቅርብ ነው እናቴ ያረፈችውና ሙስት ወደ አሁን ወደ 4 ወር ምናምን ሊሆናት ነውና
ከጎን ያልቀረች ማለት ስራ እስከመጀመር ድረስ አጠገብ ነበረች አይዞሽ ረዱናም ይያለች ታጽናናይ ነበርና ለችግሬ ደራሽ ሆናለች ብየንም አስበውም ሮም ሆናችን የጠቀመን ነገር ለታችንንም እሷ እንዳለችው ቢከፋኝ ቢከፋት የሆነ ሐሳብ ሼር ለማድረግም እዚያ አብሮ መገናኘታችን ትልቅ ነገር ነው ስላሳለፍነው ነገር ራሱ ቤት ለሚገጥመን ነገር በተዳር ዓለም እሷም እንደዛው እና አወራለን ጧጧትና አራዱ እንደዚህ ያርጊ እሷም ህይወት እንደዚህ ያርጊ አስተካኪ እየተባባለ እየኖርን እስካሁን በህይወቴ እንደሷ አይነት ጓደኛ ስለሰጠኝ ፈጣሪን ሲጀመር መጀመሪያ አመሰግናለሁ ጥሩ ጓደኛ ናት መካሪ ናት የሆነ በቃ ያየችውን ነገር ፊት ለፊት ነው የምትናገረው ወደ ኋላ አትልም እና በቃ ጥሩ ጓደኛ ናት እስከ ቤተሰብ ድረስ ቤተሰባዊነት ድረስ የኔ ቤተሰቦች በጣም ነው የሚወዷት ልጆቼም ጭምር ማለት ነው እና ረዱ በጣም ጥሩ ሰው ናት ጥሩ ጓደኛ ናት ጓደኛዬ ጓ